በፌደራል ጤና ሚኒስትር ዶክተር ሊያ ታደሰ የተመረው ልዑካን ቡድን በትግራይ ክልል ምስራቃዊና ማዕከላዊ ዞኖች ውስጥ የሚገኙ በጦርነቱ የወደሙና የተዘረፉ የጤና ተቋማትን ጎብኝተዋል። የተመለከቱት ውድመት ከፍተኛ መሆኑ ዶክተር ሊያ ገልጸዋል። ተለያዩ ከተሞች ላይ በሁለት ቡድን ተከፍለን ነው ብዙ ከተሞችን ጎብኝተናል። በከተሞች ላይ ያሉ ጤና ተቋማትን ጎብኝተናል። አጠቃላይ ሆስፒታሎች፣ መጀመሪያ ደረጃ ሆስፒታሎችና ጤና ጣቢያዎችን የመጎብኘት እድል ነበረን። እንግዲህ በዚህ ሂደት ውስጥ በዚህ ጦርነት ውስጥ አንደኛ ምን ያህል የከፋ ጉዳቶች እንደደረሱ በጤና ተቋማት ላይ ማየት ይችላል። ብዙ ጤና ተቋማት አገልግሎት የሚሰጡበት መሳሪያዎች እንደዚሁም ራሱ ተቋሞቹም የተጎዱበት በተለይ በአብዛኛው መሳሪያዎችም ምንም የሌሉበትን ተቋማትን አይተናል። በዚህ ሂደት ውስጥ ደግሞ እንግዲህ ይሄ ሰፊ ስራ የሚፈልግና ርብርብ የሚፈልግ ጉዳይ እንደሆነ ያው ከዚህ በፊት መረጃው ቢኖረንም በአካል በአይን ሄዶ ማየት ግን የከፉ ችግሮችም እንዳሉ ለማወቅ የበለጠ ስራዎችንም ለማቀናጀት የሚያግዝ ነው። ሚኒስቴር መስሪያ ቤቱ ከክልሉ ጤና ቢሮና ከለጋሽ ድርጅቶች ጋር በመተባበር ውድመቱን በተመለከተ ትክክለኛውና ወቅታዊ መረጃ ሊሰጥ የሚችል አስቸኳይ ዳሰሳዊ ጥናት እንደሚያካሂድ ዶክተር ሊያ ጨምረው ገልጸዋል። በአነስተኛ የህክምና መገልገያዎች አቅርቦትና ያለ ደሞዝ ባለፉት 2 አመታት አገልግሎት የሰጡ የህክምና ባለሙያዎች አድንቀዋል። በዚህ ሂደት ውስጥ ደግሞ እንግዲህ ያየነው የአመራሩና የጤና ባለሙያዎችና ሰራተኞች ቁርጠኝነትን ነው። እንግዲህ ባሳለፍናቸው በዚህ ጦርነቱ ጊዜያቶች ደሞዝ ሳይኖረው እያገለገለ ያለ በርካታ ባለሙያ አሁንም ስራ ለማስጀመር አንዳንድ ጤና ተቋማት ስራ መጀመር በማይችሉበት ሁኔታ በጥቂት በለው አሁን በተጀመሩት የመድኃኒት ግብአቶች በመጠቀም ትንሽም ቢሆን አገልግሎት ለማስጀመር የሚደረገው ጥረት ትንሽም ቢሆን መሰጠት የሚችለውን ለመስጠት የተለያዩ ነገሮችን ሞዲፋይ እያደረጉ ካለው ውስንነት ምክንያት ለመስጠት ያለው ቁርጠኝነት በጣም የሁላችንም ልብ የሚነካና ለብዙዎች ትምህርት የሚሆን በጣም ከፍተኛ ክብርና ምስጋና የሚገባው ነው። ሁሉም ባለሙያዎች ቶሎ ወደ ስራ እንዲገቡ ለማድረግ ደሞዝ የሚያገኙበት መንገድ እየተሰራ መሆኑ በፌደራል መንግስትም ሆነ ከለጋሽ ድርጅቶች የሚገኙ የህክምና ግብአቶችም ወደ ክልሉ እየገባ መሆኑ የገለጹት ዶክተር ሊያ ይህም ተጠናክሮ እንደሚቀጥል ገልጸዋል። መልሶ ግንባታውን ለማከናወን ከለጋሽ ድርጅቶች ጋር በቅንጅት እንደሚሰራም ገልጸዋል። መልሶ ማቋቋም ነው ትልቅ ትኩረት የሚኖረው። እነዚህን ተቋማት በአጭር ጊዜ በተለይ ድንገተኛ ህክምና የሚፈልጉ የማዋለድ አገልግሎት ጋር ተያይዞ ጊዜ የማይሰጡትን ቅድሚያ ሰጥቶ ጤና ተቋማቱን ደግሞ እያንዳንዱ ያሉበትን ደረጃ በበቂ ሁኔታ መረጃው መደራጀት አለበት። ከተለያዩ ክልል ያሉ ሆስፒታሎችንም ጤና ቢሮዎችንም እንደዚሁም አጋር አካላትና ሌሎች በጎ ፈቃደኞችንም በማሳተፍ ሀገር ውስጥም ከሀገር ውጭም ያሉትን በማሳተፍ ቶሎ የዚህ የመልሶ ማቋቋሙ ሂደት ትልቅ ትኩረት የሚሰጠው ይሆናል። የክልሉ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ በበኩላቸው መግባባት ላይ ለመድረስ የግድ ይሄ ጉዞ ያስፈልግ ነበር። ከጽሁፍ ባለፈ በአይን ማየት እዛ አካባቢ የሚገለገሉ የህዝብ አካላትን ማነጋገር፣ ባለሙያዎችንም እንዲሁ ማዋራት ምን እያደረጉ ነው፣ ነጠላ ሰብስበን አጥበን ነው ቁስል እየቀየርን ያለ ነው ሲባል ሙሉ ለሙሉ ንብረቶቻቸው ተዘርፎ ተቋሞቹ ላይ ትልቅ ጉዳት ደርሶም ሲታይ አንድ በጣም የሚያምር ጥሩ ስራ የሚሰራ ሆስፒታል ቆሞ ሲታይ እናቶች በድንገተኛ የቀዶ ሕክምና ሲያስፈልጋቸው የቀዶ ሕክምና ሰጥቶ ይሰራ የነበረ ተቋም አቁሞ አሁን እናቶች ከፍ ያለ ብር ገንዘብ ከፍለው ወደ መቀሌ ሲመጡ እና እየሰሩ ያሉት ተቋማት ደግሞ ምን አይነት መጨናነቅ ላይ እንዳሉ የጤና ባለሙያው ያለ ምንም ደሞዝ ሲሰራ ከፍተኛ የሆነ ስነ ልቦና ጫናን ተቋቁሞ ምን አይነት ሁኔታ ላይ እንዳለ ማየት ሌላ ነገር ነው። ስለዚህ ባለፉት 2 አመታት የነበሩና የተቋረጡ አዲስ የተጀመሩ ፕሮግራሞች በአገር ደረጃ ለመተግበር የተዘጋጁ እንዲሁም ደግሞ ጉዳት የደረሰበት ክልል ነው፣ ከፍተኛ ጉዳት ነው፣ መግባባት ላይ ደርሰናል። ይሄን አሁን ወደ ስራ መግባት ነው። ከ80 በመቶ በላይ የክልሉ የጤና ተቋማት ሙሉ በሙሉ ወይም በከፊል በጦርነቱ መውደሙን ባለፈው አመት ክልሉ ከመቀሌ ዩኒቨርሲቲ ጋር ባካሄደው ጥናት መረጋገጡ የገለጹት ኃላፊው ከጥናቱ በኋላ ሌላ ዙር ጦርነት በመካሄዱ ተጨማሪ ጥናት እንደሚያስፈልግ ተናግረዋል። የፌዴራል የጤና ሚኒስትርና ተጠሪ ተቋማት አመራሮች በትግራይ ትልቁ ሆስፒታል አይደር ሪፈራል ሆስፒታልም የጎበኙ ሲሆን ከክልሉ አመራሮች ጋርም በመልሶ ግንባታ ዙሪያ ውይይት አካሂደዋል። ለአሜሪካ ድምጽ ሙልጌታ አጽብሃ መቀለም።